I think አንደኛው ትልቁ ስራችን የሚሆነው ቀደም awareness እያልኩኝ እንደ እንትን ጣል እያረኩት ነበር ትልቁ ስራችን ያንን ጨዋታ መመለስ ይመስለኛል ወደ አሁን ወዳለንበት ኮሚኒቲ ኦር ደግሞ ለራሳው ኮሚኒቲ ማስታወስ ጨዋታ እንዳለና ጨዋታ አማራጮች እንዳሉት ብቻ ሳይሆን የተሻለና በተሻለ መልኩና በጥሩ መልኩ ጨዋታን ኢንትሮዲዩስ ማድረግ እንችላለን ኦር ደግሞ ሪኢንትሮዲዩስ ማድረግ እንችላለን ብዬ አስባለሁ so I think that's what it is contextually ለኔ ያ ይመስለኛል not only from the entertainment side ብቻ ሳይሆን ቀደም ሳወራ ስለ ሽምግልና ምናምን እያወራኝ ነበር ከዛ ውጪም ደግሞ ምንድነው እንደ ኢንዱስትሪው እንዲያድግ ኮንሱመሩም አንደርስታንድ ማድረግ አለበት ኮንሱም የሚያደርገው ነገር ወይ የሚጠቀመው ነገር so reintroducing this የጨዋታ concept to the community or Ethiopia or to the local context ያንን ነገር ያነቃቃል ብዬም አስባለሁ yeah that's it በኔ በኩል I think like already isn't it a luxury ግን okay luxury ነው ማለት I mean ናቲ አሁን ለምሳሌ ቅድም ስለ ሽምግልና ምናምን ሳወራ ነበር የሆነ ገጠር የዛሬ 100 አመት I don't know maybe 70 አመት 50 አመት በፊት ብትስተጣላ ሽምግልና ተጣጣ በግጥምና በምን ነው እንትን ምትላል እንጂ ፍርድ ቤት እንዳሁኑ ቆመ ተፋጠህ በህግ ምናምን ነገር በፖሊስ እየተጠበቀ ምናምን አልነበረም አይደል I don't think that's correct there is an order አለው ይሄኛው ይሄኛው order አለው ያኛው order የለውም ብለህ ታስባለህ do you think that's ትክክል order የለውም ብሎ ማሰብ I don't think so I think that one is biased like biased game one possibility I know ይሰፋል ይሄኛው ግን let's say it's fair እና I think ይሄኛው order ስላለው እንትን ነው ሌላኛው reason ምንድነው የሆነስ like ክፍለ ሀገር ስትሄድ ambitionዎች it's less than ከምታየው ነገር ነው ambition የሚሄደው ስለዚህ አሪፍ ፋርም ከሆነ የምትፈልገው አሪፍ ፋርም ነው ambition መጨረሻ ሊሚት እሱ 100 በሬ ከሆነ 100 በሬ ነው ambition ስለዚህ ያ ፕሮግረስ የሚያደርገው ፊላፊት ነው ሲዋለዱ ስታይ okay that's progressing እኛ የምንኖረው like ከተማ ውስጥ የሚኖረው ላይፍ ግን that's not how it goes ማለት ፍዳም በልተህ ምናምን ነው ፕሮግረስን ነው ስለዚህ you have less time I think እሱ ላይ ናቲ I would say ለምሳሌ ከተማ ሲያድግ መቼም ለምሳሌ አዲስ አበባ ሲያድግ ዝም ብሎ ከጎጆ ቤት ወይም ደግሞ ምንድነው ከዋሻ ቀጥታ ወደ አሁን ንግድ ባንክ ፎቅ ነው አይታላል 50 ምናምን ፎቅ ወደዛ አልተሄደም there is progress so meaning ጨዋታውም አብሮ መለወጥ ግብርናውም አሁን ለምሳሌ በመጀመሪያ በእንጨት ያረስክ ከሆነ ከዛ በሞፈርና ቀንበር ከዛ በኋላ በትራክተር ምናምን እንደሚሆነው ጨዋታውም እንደዛው ፕሮግረስ ማድረግ ነበረበት ባይነኝ በእኔ አስተያየት ገብቷል ማለት እኔም በጣም መስማማት ኢቮልቭ አላረገም ማለት ጌም ፕሌይ ምንለው ሰንስ ኖርማሊ አሁን ለምሳሌ ቲቪ ብትከፍቱ አሁን ኖቲስ ካረጋችሁ ይሄን ሰሞን ነው ቲቪ ብትከፍቱ like there are a bunch of game shows almost every EBS ብትከፍቱ ለምሳሌ the whole day is filled with game shows እና ግን ጌም ሾዎቹ የሚሰሯቸውም ሰዎች የሚያቀርቡትም ሰዎች እንደ ጌም አድርገው አይደለም የሚያስቧቸው just like ice breaker ተብሎ ጊዜ ማሳለፊያ ተብሎ ነው የሚገቡት እና that ይሄ እንደ ሳይንስ ወይ እንደ አርት አድሬስ አንደርስታንድ አለማድረጋቸው ለምሳሌ አሁን ዘፋኝ ራሱ እኮ የዘፈነ እኔም ነው እንድገሙ ብሎ like he tries to make it or she tries to make it interactive አይደለ ፕሌይን ጨምሩ ይሞክራሉ ግን ኮንሺየስሊ አይደለም የሚደረጉት እነዚህ ስራዎች ማለት ኮንሺየስሊ እንዳይደረጉ የተደረገው ነው ምንድነው ቅድም እኔም ከኪራ ጋር መስማማው didn't evolve ብዬ አስባለሁ የሆነ ታይም ላይ ኤሊያን የሆነ ካልቸር መጥቶ ሲቀመጥ አሁንኛ የነበሩን የፎርም ኦፍ ፕሌዎች somehow mutated ሆነው ተበላሽተው ግማሾቹ ደግሞ ማናቀው የውጭ ፕሌይ የሚሆን መስል ለኛ ግን ፕሌይ ያልሆኑ አሳቢዎች ገብተው አሁን የትምህርቱን ስርዓት ብናየው it's technically a game ማለት you have scores አሏችሁ ሌቭል አሏችሁ you get a pass mark a fail mark it's technically a play ወይም የጌም ፎርማት ነው ያለው ግን ለኛ ማህበረሰብ እንደዚህ አይነት ጌም it's not a familiar one ድሮ ምናቀው ከመምሬ የሆነ ሜንቶር አለ በዛ ኮንቴክስት ነበር ነገሮች ትምህርቶች የሚያልፉትና I think there is a disruption የሆነ yes
በማህበረሰባችን ላይ በጣም ዲስራፕሽን ኖሮ የዛ ዲስራፕሽን ላይ ደግሞ የፕሌይ ኤሰንሱ somehow በአዲስ እና ኤሊያን በሆነ ኤሰንስ የተተካ ይመስለኛል ግን ይሄኛውን አሁን ጊዜያችንም እየሄደ ስለሆነ አይ ቲንክ በጣም ትልቅ ኮንሴፕት ነውና የሚቀጥሉ ሴክሽናችን ላይ ከዚህ መቀጠል እንችላለን ብዬ አስባለሁ ኦሬዲ 45 ደቂቃ አልፎና ግን የሆነ የተቋረጠ ሪካርዲንግ ስለነበርና በኋላ ኤዲት ስናደርገው ስቲል ሩም ስለሚኖረ and 10 minutes everyone one more time reflect እንዲያደርግ በዛሬው ቶፒክ ላይና የዛሬውን ብዛጋው ደስ ይለኛል ምክንያቱም ዳጊ ላይ አንድ አጫሩ አሪፍ ስለሆነ ማለት በቃ በዛው አንተ የመጨረሻን ኮንክሉዥንን ሰጣይት ኦኬ አይ ቲንክ ኢቮልቭ አላረገ የሚለው ላይ ማለት ነው የሙላቱ የተናገረው አንድ እንትን ነበር የሆነ ኮንሰፕት ነበር የምታውቁት ከሆነ ክፍለ ሀገር ገጠር ሄዶ ደቡብ ክልል ሄዶ ነው ሙዚቃው ድምጾቹን ያመጣቸው ብዙ አመት ስልጠና ሄዶ ነውና ረጅም አመት ተመልሼ ሳየው የኛ ዲቫይሶቻችን አላደጉም ኢቮልቭ አላደረጉም ክራር ጊታር የነበረው ሌቭል ላይ መድረስ ይችል ነበር ግን እዛ አልደረሰም ትናንሽ የሆም ዲቫይስ እንደዛውና የኛም ጌም እንደዛ መሄድ ይችል ነበር just analogy ለመስጠት በጣም አሪፍ ከዛ በዛው አንዴ ኮንክሉድ ያደረግን እንዴ አንድ ደቂቃ everyone like to recap እና አሁን ሜቢ ከስንጀምሮ ከነበረና አሁን ካለንበት ስቴት የሆነ ፕሮቮክ ያደረገን ወይ ማስተላለፍ እንፈልገው መልእክት አለ በዛ እናርገውና እንዝጋው መሰለኝ አይደል ስማችሁን ስጠራ ባካችሁን ወደ መድረኩ ትመጡልኛላችሁ በደ እባክህ ወደ መድረኩ ጋብዣለሁ say final words ጭብጨባ አልተሰማኝም ኪሩቤል አዝኛለሁ በጣም ጭብጨባ አልተሰማኝም ወደ መድረኩ ሲባል ጭብጨባ እሺ ይላል እንትኑ ምንድነው አይዲያው ሲነሳ ሲጀምር በጣም ለዘመናት ስመኘው የነበረው ነገር ነው ኪሩቤል ያቃል በ5 በሚያዘጋጅልን ጊዜ ድሮ ፕላትፎርሙን እንዴት ታትሬ በሌሊት ተነስቼ ከሰው ጋር ሚንግል ለማድረግ ምን ያህል ሰራ እንደነበር ኪሩቤል ያቃልና ፕላትፎርሙ ከድሮ ጀምሮ የምመኘው ነው ግን በተለያዩ አስታውሳለሁ thank you so በስራም በምንም በትምህርት ምክንያት ስለማይመች ነበር አሁን ግን አይ ቲንክ ዙምም ቀላል አደረገው so በዚህ መጀመራችን በጣም ደስ ብሎኛል ከናንተ ላይክ ብዙ ነገሮች ተመጣጣለው በዛሬው ቶፒክ ማለት ነው የኔ ቶፒክ ላይ ብዙ ማጠቃለያ መጨመር የምፈልገው ነገር የለም ግን I would just want to say that I learned a lot ሁላችሁም ካነሳችሁት ነጥብ በተለይ ዳግማዊ በሀበሻ ሴንስ እንያውጭ አምን ማለት ነው የሚለውን ስትል that makes sense a lot because in our daily life embedded የሆነ ነገር ኖቲስ አላረገው እስካሁን ድረስ ስለቆየው ቆጭቶኛልና ከዚህ በኋላ I'll start doing that ግን እንዳልከው ደግሞ ጭራቁን ሳይ ወደ ጭራቁ አሮጥም ሊቀራል ማለት ስለዚህ በጣም ቴንክ ዩ ለማለት ነው ያው ጨርሻለሁ እናመሰግናለን በደ መቅዲ አንዴ ላስቸግርሽ እባክሽን ወደ መድረክ Thank you ኪራ በጣም ጥሩ ሴሽን ነበረ እና በጣም ያልጠበቅኩት ነገር በደም እንዳለው የኢትዮጵያን በጣም በቃ በሚገርም ሁኔታ the other side view ነው ዳጊም ያሳየንና ደስ ይላል በጣም let's do this more በጣም ግራፊክ ዲዛይን ድረስ እስከምንደርስ እና more መማር ይጠይቃል ስለዚህ ደስ ይላል let's keep going መቅዲ ጨርሽ yes we okay ash thank you እናመሰግናለን next ሄርሞን ላስቸግር ባክን ወደ መድረክ እሺ ማጠቃ ማለት የተሰማኝ ነገር ሪፍሌክት ማድረግ ነው በቃ ጀነራል ኮንክሉዥን አጠቃላይ ካዳመጥካቸው ከተናገርከው ኮሜንት ስቴት ኦር በስመዝጊያ ነጥብ ወደ ተጨማሪ ያልተናገርከው ነገር መናገር የምትፈልገው ነገር ካለ ኦኬ መናገር የምፈልገው ተጨማሪ ነገር የለም ግን ላይክ ይሄ ሴሽን ደስ ያለኝ ምንድነው ከዚህ በፊት ጌምን አስበበት ከነበረው ላይክ ለየት ያለ ሀሳብ እንዲኖረኝ ሰፋ አድርጌ ማየት እንድችል ላይክ ረድቶኛል ብዬ አስባለሁ ብዙ ሪሰርች ማድረግ ያለብኝ ማንበብ ያለብኝ አስፔክት እንደሆነም ደግሞ ተረድቻለሁና
ላይክ ለራሴም አሳይመንት እየወሰድኩ ነበር እናንተ ስትወሩና ላይክ አንዳንድ ቃላቶችም አሉ ፕላስ ደግሞ ይሄ ጌም የሚባለው ኮንሴፕት ከኢንተርቴንመንት ባለፈ ብዙ ነገሮች አሉት የሚለው ሀሳብ ውስጥ ስለቀረ ላይክ ሌላ ጊዜም ሪሰርች አድርጌ ቀጣይ ሴሽኖችም ላይ ምናምን ሞር ፓርቲሲፔት ለማድረግ ፕሮሚስ ያደርጉ ነበር ለራሴ እና ያለኝን ስለ ጌም ያለኝን እውቀት ትንሽ ከፍ እንዳደርግ አድርጎኛል ላመሰግናችሁ እፈልጋለሁ ቴንክ ዩ ኮኦርዲኔት ስላደረጋችሁት ምናምን እና ቀጥል እላለሁ ቴንክ ዩ እናመሰግናለን ቤቲ እባክሽን መዝጊያ let me go ሌላ አልጨርሰው ካለ አይ ነው go ahead ችግር yeah it's just I want to know የሁሉንም ሐሳብ መውሰድ ስለፈለኩ ነው ኦኬ እሺ ናቲ ወይ ኢሳያስ ከሁለታንዳችሁ ናቲ ኦሬዲ ብላል ኢሳያስ sorry ኢሳያስ የለም ሳይ የሚባል ሰው ግን አለ ወይ ይቅርታ ይደረግልኝ ብቻ ጥሩ ነው ስለ ጌሚንግ እንደዚህ ኢንትረስትድ የሆነ ኮሚኒቲ እንዳለ በደንብ ማወቅ እና ብዙ ኢንፎርሜሽን አልነበረኝም ቢፎር ከጨዋታው በፊት እና it's really interesting እንደዚህ አይነት ሰው መኖሩ እና like you said gaming evolved አይደለም ብለናል እኛ ሀገር በደንብና I feel like it's our job to see what's next እና to make it happen እና I think your next podcast to one of the topics should be what's next for Ethiopia in gaming እና I feel like I think technology finish ኋላ ያለን ብንሆንም ግን we can still make something happen እና I feel like we should do that. Thank you for this opportunity. እሺ ማን ቀረ ብሩክ ጌዲዮን ሐሳብ ዘግታን አያዘቀው እባክህ እሺ so maybe like I'll continue maybe like prevail ካለው መቀጠል ፈልጋለሁ the bad side of gaming which I want to focus on is bad gaming design ቅድም mention አድርጌው ነበር what we call the Skinner's box the only value of the game is to create addiction it taps into our addictive nature and then in the short term the developer wants to make money so this is like very short-sightedness no and in the end it will hurt the video game business so in relation to this what I want to say is that most games have like real life transferable skills ካየናቸው poker ለምሳሌ league and dota but it takes like awareness and being conscious ዳጊ እንዳለው ማለት ነው like we shouldn't just consider games to be just a pastime like let's try to be aware of the skills we're learning ዝም ብለን ከምንጫወታቸው ጌሞችን let's be aware of them if we do that and if we're conscious then like we can bring many skills to our real life and so ይሄኛውን awareness create ማድረግ አለ we should be aware and at the same time we should create awareness ቅድም ዳጊ ብሎት ነበረ so yeah thank you እናመሰግናለን ብሩክ ተናግራል አለ ከኛ ጋር ነህ I feel like I'm getting ignored because I don't have a profile picture on Zoom. Ganesh. I think that might be Nathan. ይቅርታ በማል ሰጥቶ ላገበው ማሪፍ እኮ ነው እንደዛው ታርግ ይችላል ነበር Yeah, my space button does not work apparently ahun so my mute button is like broken. Okay, so what I have concluded is I want to make a game like in the Dota guy and Gedi Lemikarakarut how they're like they love their games and the other one sucks Lemikarakarut. I want to make that type of game and I like the gamer's mindset. I want to explore that batam and yeah, games are art but the difference is you can interact with them. You can actually change the art by your own hand and that's really cool. And that's what I have right now. Okay. Thank you, Brooke. Betty? እኔ ልቀጥል መሰለኝ ቤቲ መዝጊያ እንድታወራ እሺ የሰማች ስለሆነ ልስማ ስላለች ነው እሺ እንደፈቀደው ተፈቅዶልሃል እሺ
I think like እንደ መዝጊያ ማንሳት እንፈልገው ሁለት ፖይንቶች ነው ማንሳት እንፈልገው አንደኛ ሁላችሁ በጣም ደስ ብሎኛል በዚህ በአንድ ሰዓት ውስጥ ብዙ ነገሮች ስላወራን እና የዚህም ፖድካስትን እንጀምረው የሚያሰብንበት ዋነኛው ዓላማ completely ማን ነው አታርፊም አትረፊ በላት ፋሲካ ናት አይደል አዎ በስተት ቴክኒካል ቆርጣ አውጣልኝ እሺ by the way ማንሳት የፈለኩበት ዋናው ፖይንት ምንድነው እስካሁን ያለን እሳቤ ይሄ just the tip of the iceberg ነው አሁን እንደ ማህበረሰብ እንደ ኮሚኒቲ ራሱ ስለ ጌሞች ያለን አንደርስታንዲንግ ነው እና እኛ ማህበረሰብ አብዛኛው የጌሚንግ ኮሚኒቲ ትልቁ ያለው ፕሮብሌም ምንድነው the game essence is trapped by engineers ናቸው ጌምን የሚለውን essence ቆልፈውበታል ማለት አሁን ለምሳሌ ለጌዲዮንም ከዚህ በፊት ምናወራ ነበር ኮድ መጻፍ አለብህ የሚል ማለት ጌመር ለመሆን ወይም ብዙ ጊዜ ጌም የሚሰሩ ሰዎችን ካየናቸው ሶፍትዌር ኢንጂነሮች ናቸው by the way software engineering እና game design it has nothing to do like ምንም የሚያገናኛቸው ነገሮች የላቸውም አሁን ቀደም ስንሰባ ነበር መቅዲም ሄርሞንም humble ሆነው አይ እኔ አካውንታንት ነኝ እኔም ዶክተር ነኝ as if like you're not privileged to talk about games እና to design your own game ማለት so አንደኛ በጣም እኔ ፐርሰናሊ ምኞቴ በዚህም ሴሽኖች እናደርጋለን ብዬ የማስበው ጌም ዲዛይንን ወይም የጌምን ፍልስፍና ወይም ጌም ቲንኪንግ የምንለውን ፊሎሶፊ ከኢንጂነሮቹ እጅ ነፃ ማውጣት የሚለው የመጀመሪያው ጎሌ ነው እኔ ፐርሰናሊ ማየት የምፈልገው ማለት ነው ሁሉም ሰው it's a science ነው it's an art work ነው ሰዎች አንደርስታንድ ሊያደርጉት ይችላሉ ኤክስፕሌን ሊያደርጉት ይችላሉና በራሳቸው ኮንቴክስት ባላቸው ፕላትፎርም you don't have to write a code if you actually join a real engineering or a game design team join ብታረጉ actually code የሚያደርጉ ሰዎች they have no clue about what's being done the game mechanics የምንለው የሚሰራው በጌም ዲዛይነሮች ናቸው ግን እኛ ጋር ልክ አሁን አርኪቴክቶች ጋር ያለው ሴም ፕሮብሌም አለ ዲዛይን ላይ ጌም ዲዛይን ላይ ማለት ነው ማለት ሲቪል ኢንጂነሮች ናቸው ዲዛይኑን ፓርት ሰርተው ቢልዲንጉን የሚሰሩት ማለት ነው which is የተሰረቀ ያልኩት ወይ ሰንሱን ያጣል ማለት ነው አሁንም ጌም ሲሰራ በሶፍትዌር ዴቨሎፐሮች ነው የሚሰራው እንጂ በጌም ዲዛይነሮች አይደለም የሚሰራው ስለዚህ ከጀርባ ያለውን ሳይንስ እና አርት ኤክስፕሎር ለማድረግ ይሄን ፕላትፎርም እንደ አንደኛ ፕላትፎርም ለመጠቀም እኔ ፐርሰናሊ ፍላጎት አለኝ ሶ እኚህ ሁለቱን ነገሮች እናደርግ ይመስለኛል ስለነበረን ጊዜ በጣም ደስተኛ ነኝ ያነሳቸዋቸው ፖይንቶች በጣም ፐርፌክት ናቸው እንደመጀመሪያ ሴሽን ብዙ ነገር አውርተናል ብዬ አስባለሁ ይመቻችሁ ገና እየጀመርን ነው ብዙ እንሄዳለን ብዬ አስባለሁ መልካም ምሽት So to conclude very very quickly ማለት ነው ዳጊ ያለው ሐሳብ ያለ አይደለ ከጌምን ከኢንጂነር ማውጣት ላቋርጥ ይቅርታ ወይ መጨረሻ ላይ አይደለም ሆነ የሚፈልገው አንተማ እሺ ቀጥል እባክሽን sorry I don't have much to say maybe I might have some comments about የሰዓቱን ጉዳይ ዳጊን ስለዚህ ይሄን ስለማዘጋጀት ስናወራ እየጠየኩት ነበር 45 ደቂቃ ይበቃል እያልኩኝ ነበር እኔ ፖድካስቶች የሁለት ሰዓትም አዳምጫው ቃለሁ እኛ ደግሞ ወሬ ያልቆብን አያውቅምና ሜቢ ሰዓት ቢጨመር ላለው ሜቢ አንድ ሰዓት ከሩብም ብናረጋው I think it's okay በኔ በኩል I think አሪፍ ይሆናል ብዬ አስባለሁ ከዛ ላይ ቢቆራረጥ ይሻላል just relax አድርገን ፕሮግራም ፖድካስቱን ብንጀምር ጥሩ ነው ብዬ አስባለሁ ከዛ ውጪ አጠቃላይ የተነሱት ነጥቦች ላይ so ይሄን ሴሽን ጨዋታ ወይም ደግሞ ጌም ወይም ፕሌይ የሚሉትን ዴፊኒሽኖች ቅድም ሳወራ ስለ አዌርነስ ያወራኝ ነበር እሱን ቢሰጥልን በሚል ነው ሰፋ አድርገን ቶፒኩን ጀምረን ቀስ እያልን ከነዛ ውስጥ ብሬክዳውን ያደርገን ቶፒኮቹን ማንሳት እንችላለን በሚል so I think አሪፍ ነጥቦች ተነስተዋል ዛሬ በሚቀጥሉ ሴሽኖችም ደግሞ አሪፍ ቶፒኮችን ያነሳን እያንዳንዱን ቶፒክ ብሬክዳውን ያደርገን ብዙ ነገሮች እናወራለን ብዬ አስባለሁ that's በኔ በኩል ጨርሻለሁ Betty you can go ahead and close it
Yeah. By the way, this is interesting. ማለት እንደ ቴስት እናድርገው እስቲ ፖድካስት እንደ ዩቲዩብ እንዴት ይሆናል ብለን ነበረ. So we'll definitely probably have to find different formats እንዴት ወደዛ እንደምናደርገው ግን to come back to the topic ዳኒ ወዳለው እሳቤ ላይ which was video game ነው ጌሞችን ከኢንጂነሮች ማላቀቅ ነው አናለማው was I think የኔ ደግሞ የሚሆነው is ጌሞችን መጀመሪያ ላይ ማለት ነው አሁን ባለምሳሌ to understand them more ከቪዲዮ ጌም ከሚለው ኮንሰፕት ማላቀቅ ነው everyone it's ማለት ነው games are not video games necessarily መጀመሪያ ላይ and maybe it might come as an offense to a lot of people but we need to see behind what's the video games to understand how they're made ማለት ነው እና ሲጀምራው ስንጀምረው ራሱ ይሄንን session what is game ብለን ተነስተን we ended up talking about awareness and how much evolved it is and it isn't in using concepts ማለት በጣም complicated እና complex የሆኑ እንትኖች ጋር ያደረስነው ቶሎና ይሄን ለማድረግ ግን I think መጀመሪያ ላይ we need to be able to deconstruct የራሳችንን context and have an eye for what is play what is games in the environment ላይ ብቻ ማለት ነው video games አሁን evolve ያደረጉት በራሳቸው መንገድ it's because they were able to see they were able to have an eye for ምን አይነት personality is interactive to what kind of element የሚሉትን ማለት ነው so the same ብሎት ነበረ ለምሳሌ ወደ ኮንቴክስት ወደ ሀገርኛ ብናመጣው games play video games ምንድናቸው የሚሉት ነገር ከሆነ you know everybody ከኛን ጨምሮ ማለት ነው ከነገ ጀምሮ ጣት ተነስተን or even ማታ ማሁን እንተኛ ሲሆን ይችላል what is the game in my life what game am I playing you know የሚሉትን questions just simply መጠየቅ ብንጀምር then clearly ልናያቸው እንችላለን what elements attracts us you know ምንድነው trigger የሚያደርገን ኤሌመንቶች እንደዚህ ስንል ከዛ ጓደኞቻችን ጋር እንዳለ ሰርክላችን እየሰፋ በመጣ ቁጥር we develop that eye from within and not from external sources ማለት ነው እና basically I think him ከነዳጊም ጋር ከነኪራጋም ብዙ የምናወራው ወሬ ነው we always talk about games and their potentials possibilities ምናምን but how do we live them ማለት እንዴት ነው እኛስ ኑሮ የምናረጋቸው እነዚህን ኮንሰፕቶችና like how do we eat how do we sleep all of these things are like basically game መሆን የሚችሉ ነገሮች ናቸው in a visible way ማለት ነው so you know ዶክተሮችም አካውንታንቶችም ጸሐፊዎችም just look at your pens look at your papers what's the game that we're basically going through day to day እና እነዛ ትንሽ ኤሌመንቶች በቆዩ ቁጥር you know they become an understanding to how we are living እና እነዚህን deconstruct አድርገን ነው that we can evolve game አገርኛ ጌሞች የሚባሉትን ኮንሰፕቶች ማለት ነው የዛን ጊዜ awareness እንፍጠር ማለት እንችላለን because በሀገርኛ ቋንቋ ስለ ጌም ማውራት እንጀምራለን ማለት ነው thank you by the way ለነሰ የጤና አዳም ፕሮጀክታችንን ማሳየት ይኖርብናል ትክክል አሪፍ ምን ቀረ ከዚህ በኋላ ዝጋው እና ፊድባክ እንቀበል ከሪከርድ ወጥ ከኦፍ ሪከርድ ፊድባክ አያስፈልገንም በጣም አሪፍ ከመሆኑ ኤክሰለንት በጣም very excellent this አንደኛው ፕሮብሌም ይሄ ነው ጌም ዲዛይነሮች ናቸው ቴስት የሚያደርጉት የሰሩትን ጌም እና you will not get any feedback from no one አንፈልግ ቀጥታ ወደ ፕሮዳክሽን ከተጠቀሙት ሰደ ከዛ እንትን ትላለህ የኛ ሀገር እኮ ሰው ጌም እኮ አያውቅም ትላለህ ጌም የሚጫወት ሰው ሲጠፋ ማን ነው ሪከርድ እያደረገ ያለው ናቲ ነው ናቲ እናመሰግናለን እባክህን ሪከርዲንግ ጨርሰዋ ታዲያ ሴሽኑን ጨርሰዋ አንተ ነው የምጨርሰው እኮ በማቆም ነው አይ መዝጊያ ንግግር አድርጋ መዝጊያ ንግግር እኮ በቃ ቤት ይዘጋችሁ ብያለሁ እሺ ቤቲ የመጨረሻ ቃል ንገር ዝጊ መጀመሪያ ፖድካስት that's the word ዝጋው በቃ